እንዲህ ያለ እንግዲህ የፕሮግራማችን ማብቂያ ሰዓት ላይ ደርሰናል አይደል እንዴ? እንዴት ነበር ስካሪ ነበር ዝግጅት? አሪፍ ነው ነበር? አዎ ቆንጆ ነው። አዎ እንግዲህ ዛሬ ደግሞ ኮትሮት እንዲሽ ወጣ ያለ ነው በበገና ነው እንሰናበተው። ይሄም ደግሞ ምን ያረግነው ለምንድነው ለጾም ደሞኑ መጠን እንግዲህ በበገና ነው እንሰናበተው። አዎ እንግዲህ የበገና ዝማሪውን የሚያቀርብልን ዳቆን ዘማሪ ቀዳሜጸጋ ዮሐንስ ነው። ለፍርድ ይመጣል አምላካችን ይላል ዝማሪው። አዎ ኮለጾም ከመሆኑ ጋርም ተያይዞ እንግዲህ ወደ ተመልካቾቻችን እናደርሳለን። ቀሪውን የጾም ጊዜም መልካም የተባረከ ጥሩ ነገሮችን ሁሉ እናደርግበት መልካም ነገሮችን እንሰማበት እንዲሆን በዚህ አጋጣሚ እንመኛለን። አዎ አገራችንንም እንግዲህ ፈጣሪ ባርክ። አዎ ነው ሰላም ነው። አዎ ከጾሙ ጋር ከሙሉ ጋር ስታስቢው አገራችንን ይባርክ። እንግዲህ አንቺን ምን እንደሰናበትሽ ነው ዛሬ ነው እንዘናለን። እንግዲህ የሀገራችንን ስለተመረጥሽ ታለሽ ነው እንዴ? እኔ በጣም የሀገራችንን ሰላም ይጠብቅልን እሷም በሰላም ተገላግላ እንግዲህ ተመልሳ ካራት ወር በኋላ ከኛ ጋር እንትቀናቀል እግዚአብሔር ያብቃታ ይሆናል በርግጠኝ። አሜን። በትክክል በትክክል ካራት ወር በኋላ እንግዳይ። አሜን። ያጥር ወፍ አትስማሽ ይባል። ያጥር ወፍ አትስማሽ። ያጥር ወፍ አትስማሽ ምን ማለት ነው? አሜን። አዎ ያጥር ወፍ አትስማሽ ማለት ምጥሽ ይቅለል። ስታምጪ እንኳን ድምጽሽን ያጥር ወፍ ቅርብ ናት አይደል? እሷ እንኳን አትስማ። ምጥሽ ቀላል ይሁንልሽ። በጣም ብዙ ምርቃት አግኝታለች። አብረንም ስንዴድ መራቂው በጣም በጣም ምንም በየሳምንቱ እውነት ለመናገር በየሳምንቱ በተለይ የሁድን በኢቢኤስ ተመልካቾች በአገር ውስጥም ያሉ በውጪም ያሉ ማርያም ትቅረብሽ ማይለኝ የለምና በጣም አመሰግናለሁ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸርን ሰንብት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኃጢአቱ ይቀጣል የትዕቢት ኩራት ይሻራል ይዋረዳሉ ጨካኞቹ ይከበራሉ ትሑቶቹ ለፍርድ ይመጣል አምላካችን ለአሕዛብ ሊሆን ምስክር የመንግሥቱ ወንጌል ሲነገር ፍጻሜ ዘመን ያን ይሆናል ለአሕዛብ ሊሆን ምስክር የመንግሥቱ ወንጌል ሲነገር ፍጻሜ ዘመን ያን ይሆናል ቅዱሱ ወንጌል ይህን ብሏል እንዲወጣ መብረቅ ከምስራቅ እስከ ምዕራብ እንዲዘልቅ የጌታ መምጣት እንደዚህ ነው መንግሥቱና ጽድቁ በእጁ ነው ለፍርድ ይመጣል አምላካችን እንጠብቀው ተዘጋጅተን ልባሞች ሆነን መብራት ይዘን አናውቅምና ቀኒቱን የሙሽራውን መምጫውን አናውቅምና